ሰላም ጤና ይስጥልኝ ክቡራን ኢትዮጵያ ሌተስት ቻናል ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ይሁኑ የተለያዩ መረጃዎች ይደርሷችኋል አሁን ወደ ሰዓቱ መረጃ ሄዳለሁ እስከ ፍጻሜው አብረን ቆይ በሐረር ከጥምቀት አከባበር ጋር በተያያዘ የተፈጠረው ምንድነው በሐረር ከጥምቀት በዓል አከባበር ጋር በተያያዘ ትናንትና ዛሬ አለመረጋጋት ተፈጥሮ እንደነበር ተሰምቷል በዚህ ዙሪያ የሐረሪ ክልል የጸጥታ ቢሮ ኃላፊ አቶ ናስር የያ ስለተፈጠረው ነገር ማብራሪያ እንዲሰጡን ጠይቀናቸዋል ኃላፊውም የጥምቀት በዓልን ምክንያት በማድረግ የእምነቱ ተከታዮች በዓሉን ለማክበርና አከባቢውን ለማስዋብ የተለመደ እንቅስቃሴያቸውን በሚያደርጉበት ወቅት በዓሉን የማይመለከትና ህግ የማይፈቅደውን ባንዲራ ለመስቀል ሙከራ ያደረጉ በመኖራቸው አለመረጋጋት ተከስቶ ነበር ብለዋል ይህንን ተከትሎም ትናንት የሃይማኖት አባቶች የአገር ሽማግሌዎች የአከባቢው ወጣቶችና ቄሮችን በማስተባበርና የጸጥታ ኃላፊዎችን በማቀናጀት ችግር እንዳይፈጠር ማድረግ ችለናል ሲሉ አስረድተዋል ኃላፊው እንዳሉት አንድ ሁለት ሰዎች ሰንደቅ ዓላማውን ለመስቀል በሚሞክሩበት ወቅት ሌሎች ደግሞ ይህን አትሰቅሉም በሚል ግርግር ተፈጥሮ ነበር እነዚህ ግርግሩን የፈጠሩት ሰዎች እምነትን ከእምነት ማጋጨት ህዝብን ከህዝብ ማጋጨት ነው እቅዳቸው በሁሉም አካባቢዎች ታቦት በሰላም ወጥቶ ይገባል ነገር ግን መስጂድና ቤተክርስቲያን በቅርበት በሚገኙበት አካባቢዎች ችግር ለመፍጠር ተሞክሯል ብለዋል ዛሬ በሐረር አለመረጋጋት እንደነበረና ተኩስም እንደተሰማ በስፋት እየተነገረ መሆኑን የጠቀስንላቸው ኃላፊው ጧት ላይ አንዳንድ ግርግሮች ተፈጥረው የነበረ ቢሆንም ከሰዓት ከተማው እየተረጋጋ መሆኑን ነግረውናል ዛሬ ታቦት በሚገባበት ወቅት አራተኛ በተባለው አካባቢ ተገቢ ያልሆነ ጭፈራና ንብረት ላይ ድንጋይ መወርወር ጀምረው ነበር አካባቢው ቤተክርስቲያንም መስጂድም ያለበት ከመሆኑም አንጻር በሃይማኖት ስም የተደረገው ነገር ተገቢ አይደለም ነገር ግን ተፈጥሮ የነበረው ነገር በቁጥጥር ስር ውሏል ሲሉ አስረድተዋል ንብረት ላይ ከደረሰው ጉዳት ውጪ እስካሁን የተጎዳ ሰው አለመኖሩን ኃላፊው ተናግሯል አቶ ናስር የጉዳቱ መጠኑን በትክክል ለመግለጽ ባይችሉም ወደ 8 የሚጠጉ ቤቶች ድንጋይ ተወርውሮባቸው መስታወቶች እንደተሰባበሩ ያስረዳሉ ዛሬ ጧት ታቦት የሚሸኙ ሰዎች መንገድ ተዘግቶባቸዋል ስለመባሉም የተጠየቁት የጸጥታ ቢሮ ኃላፊው ማንም መንገድ የተዘጋበት የለም ማንም መንገድ እየዘጋም የለም ብለዋል ታቦት እንዳያልፍ አልተከለከለም መንገዱም ክፍት ነው ይህ ተግባር ውዥንብር ለመፍጠርና ህዝቡን በእምነት ስም ለማነሳሳት የሚደረግ ጥረት ነው ሲሉም አብራርቷል ከትናንትናውና ከዛሬው ክስተት ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር መዋላቸውን ምዕመናን በዓሉን አክብረው ወደ ቤታቸው ገብተው ከተማዋም ሰላማዊ እንቅስቃሴዋን እንደቀጠለች አቶ ናስር ነግረውናል በጎንደርስ ምንድን የተፈጠረው የጥምቀት በዓልን በሚያከብሩ ምዕመናንና በእንግዶች በተጨናነቀው የፋሲለደስ መዋኛ ቅጥር ግቢ የተዘጋጀው የእንጨት መቀመጫ በመውደቁ 2 ሰዎች ሞተዋል ሲል የጀርመን ድምፅ ሬዲዮ ዘግቧል ባለስልጣናት ማብራሪያ ለመስጠት ፈቃደኛ ለመሆናቸውም ተነግሯል መቀመጫው ከተናደ በኋላ የጸጥታ አስከባሪዎች ወደ ቦታው መቅረብ መከልከላቸውን ተዘግቧል በቦታው የነበሩ የአይን እማኞች የህክምና ባለሙያዎች ጉዳት ለደረሰባቸው እገዛ ለማድረግ ሲሯሯጡ መመልከታቸውን ለጀርመን ድምፅ ገልጸዋል 3 ሰዎች ሞተዋል ከ100 በላይ ሰዎች ተጎድተዋል 5 ሰዎች አስጊ ደረጃ ላይ ይገኛሉ በዛሬው ዕለት በጎንደር ከተማ የፋሲለደስ መዋኛ ቅጥር ግቢ ለጥምቀት ታዳሚዎች የተሰራ የእንጨት መቀመጫ ተደርምሶ 3 ሰዎች መሞታቸውን የከተማው አስተዳደሩ አረጋግጧል በአደጋው ከ100 በላይ የሚሆኑ ሰዎች ቀላልና ከባድ የአካል ጉዳት እንደደረሰባቸውና 5ቱ በአስጊ ደረጃ ላይ እንደሚገኙ ያስተዳደሩ የሰላምና ጸጥታ መምሪያ ኃላፊ አቶ ተስፋ መኮንን ለጀርመን ድምጽ ራዲዮ ጣቢያ ተናግረዋል ከቆሰሉት ውስጥ አንዱ የውጭ ዜጋ እንደሚገኙበትም ገልጿል ሰላም ጤና ይስጥልኝ